ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች ሼ ጠቅላላ እንዴት ናችሁ እንዴት ሰነበታችሁ በጣም ማመሰግነው መጀመሪያ ሰላምታ ለእናንተ ይገባል በጣም አመሰግናለሁ እድሜ ጤና ይስጣችሁ ለሰፖርታችሁ ለምትደግፉኝ በርታ ቀጥልበት ለምትሉኝ በጠቅላላ አመሰግናለሁ በዚህ ብቻ አናቆም ተላለ እንቀጥላለን ሰው መቀየር ራሳችን መቀየር ህይወት መቀየር ሲላ ራስ ሲቀየር ደሙ እንዴት ደስ እንደሚል ማለት ብታዩስ እኔ በኔ ማለት ይችላልላችሁ እኔ ራሴ ከቀየርኩ አንድ 3 አመት ሆኖኛል በጣም ደስተኛ ነኝ በራሴ ለውጥ ማለት ነው በሰውነቴ ባስተሳሰቤ ባይምሮኝ ዛሬ ቶፒኩ ምንድነው እንዴት ነው እንቅስቃሴ ልንጀምር ነውና ፊትነስ ምን ተመክረናል ላይክ ወደ ጂም ልንሄድ አስበናልና ምንድነው ማድረግ ያለብን ከምን መጀመር እንደሆነ አናቀም ምን ማድረግ እንዳለብን አናቀም የሚል ነው ይሄ ነገር ከተቀማችሁ ጠቃሚ ነው ብላችሁ ካሰባችሁ እባካችሁ Subscribe Share ኮመንት አርጋችሁ ደግሞ ግለጹልኝ ነገሩልኝ ማለት ማወቅ ፈልጋለሁ እናንተ ምን እንደምታስቡ ማለት ነው እሺ ወደ ጉዳዩ እንግባ መጀመሪያ እኔ በጣም እናንተ ደግሞ እድለኞች ናችሁ ለማለት የምፈልገው በጣም እድለኞች ናችሁ ምክንያቱም እኔ ኤክስፒሪየንስ ካለኝ ሰው ነው እዚህ ጋር አድቫይዝ እየተቀበላችሁ ያላችሁት ማለት ነው እኔ ስንትና ስንት ነገር አጥፍቼ ነው እዚህ ቦታ ላይ ደረስኩ አሁንም አጠፋለሁ አሁንም አቃለሁ ማለት አይደለም ገና ብዙ ማወቅ የሚጠበቅብኝ ነገር አለ ምክንያቱም ፊትነስ ኢንዱስትሪ ማንም አዋቂ ነው ሊል አይችልም ሁሉ ጊዜ በየሳምንቱ በየጊዜው ሚውጣ ሪሰርች አለ አዳዲስ ነገርና ብዙ ዲቤቲንግ የሚያደርግ ነገር አለ ብዙ የሚያከራክር ነገር አለ ያን ያህል አቃለው ማለት አይደለም ግን የማቆን ግን እዚህ ቦታ ላይ ሼር ማድረግ ሰውን መለወጥና ሰውን መደገፍ ፈልጋለሁ መጀመሪያ ጂም ስንሄድ ምን ማሰብ አለበት ለምንድነው ምን ጀምረው ብላችሁ ጠይቁ መጀመሪያ ለምንድነው ምን ጀምረው ራሳችሁ ጠይቁ ሰውነታችሁ ለመቀየር ከሆነ ውፍረታችሁ ለመቀነስ ከሆነ ሰውነታችሁ ለመገንባት ከሆነ ይሄን ነገር መጀመሪያ አወቁት ለምን ጂም እንደምትሄዱ ያ ሰው ስለሄደና ወይኔ ስለሄድኩ ያኛው ስለሄደ ወይም ከዛ በልጦ ለመታየትና ከሷ በልጦ ለመታየት አይደለም ጂም እንሄደው ራሳችን ልንጠብቅ ነው ወይም እኔ ከማነሳው እናንተ ልትበልጡ ወይም በእንደዛ አይነት ነገር አታስቡት ማንም ከማንም ጋር የሚፎካከርበት የለም ጤና ራስን መግዛትና ራስን መጠበቅ የራስ ግዴታ ነው ከማንም ጋር የምትፎካከርበት ጉዳይ የለም ወይም ከማንም ጋር መፎካከር ያለብሽ ጉዳይ የለም መጀመሪያ ማሰብ ያለባችሁ ራሳችሁ ለምን ወደ ጂም እንደምትሄዱ ወቁ ጠይቁት ሁለተኛ ጂም ውስጥ ገብተን ለረጅም ሰዓት መቆየት አያስፈልገንም ያን ነገር በደንብ ወቁ እኔ ራሴ ከዚህ በፊት ያው ያረኩት የመሰለኝ ጂም ውስጥ ገብቼ ካርዲዮ በቃ ስቀጠቅጥ እንደገና ወይም ክብደት በደንብ አድርጌ ስሰራ በቃ ሰውነቴ የሚቀየር መስሎኝ ታይ ነበር ስፔሻሊ 2015 ላይ ጂም ውስጥ ገብቼ አንድ 3 ሰዓት ቆያለሁ በቃ 3 አንዳንዴ ደግሞ 4 ሰዓት በቃ ግን ሰውነቴ አንድ የተቀየረ ነገር የለም ስለዚህ ረጅም መስራት ምንም ያመጣው ነገር የለም ማረግ ያለብን ከ60 እስከ 90 ደቂቃ ይበቃናል ምንም ከዚህ በላይ እንቅስቃሴ ማረግ አይፈቀድብንም ሶስተኛ ማሰብ ያለባችሁ ውጤት ጊዜ ይፈጃል ባንዴ ውጤት ሊመጣችሁ ባንድ በሁለት ወር እንደዚህ ትልቅ የሚራክል የሚገርም ለውጥ ልናመጣ አንችልም ትግስት በጣም ያስፈልጋል ምክንያቱም አንድ ሰውነት ለመገንባት ማለት ነው ወይም ሰውነታችን ለመቀየር አትሊስት 3 ወር ለውጥ ለማየት 3 ወር በስትክክል ተከትለን መሄድ መቻል አለብን ለውጥ ለማየት በደንብ ደግሞ ሰውነታችን ለትልቅ አይነት ለውጥ ለማምጣት ደግሞ በትንሹ አንድ አመት ያስፈልጋል አዎ ስቴሮይድ የሚጠቀሙ አሉ ሌላ ድራጎች የሚጠቀሙ አሉ ስፔሻሊ እነዚህ ምናያቸው 6 ፓክ ኢንስታግራም ላይ ማለት ነው ራሳቸውን በቃ ይሄውና ከየአመት እስከ ያመቱ ይሄንን ነው ምን መስለው ይያለው በስማም ይሄማ ፊትስፖ ኢንስፓይሬሽን ይያለ ምን እንከተላቸው እንደሷና እንደሱ ነው መሆን ምን ፈልገው እሱን መሆን ፈልጋለሁ እሷን መሆን ፈልጋለን እንላለን ራሳችን መሆን ምን ፈልገውን አናቀም እንደዚህ አይነት ሰዎች እንዲሁም ከቻላችሁ ማለት ነው አንፎሎ አርጓቸው ምክንያቱም ዲሞራላይዝ ነው የሚያደርጓችሁ ማለት ስሜታችሁን ነው የሚነኳችሁ መቼም እንደነሱ አትመስሉ መቼም እንደነሱ ለማትመስሉ እነሱን መስላለን ይያላችሁ ስታዩ አትለወጡም አይ በቃ ይማ ለውጥ አይመጣም ብላችሁ ትተውታላችሁ አራት ሰውነታችን በስትክክል ካልተመገበና በስትክክል ካላረፈ ጂም ውስጥ ሄደን የፈለገ ብንሰራ ለውጥ ልናመጣ አንችልም ይሄ ማለት ምንድነው ጂም ብቻ አይደለም ሄደን ሰውነታችን ለለውጥ የምንችለው ጂም ሄደን እንደፈለገን ሰርተን እንዳልነው አሁን እንዳወራነው 60 90 ደቂቃ በደንብ አድርገን ሰርተን መተን እቤት ስንመጣ ደግሞ እልል ያለ ቂቤ ያለው ዶሮና እንደዚህ አይነት ደግሞ ቅባት ያለው ምግቦች በደንብ አድርገን እየተመገበን ከእንጀራ ጋር ሰውነታችን ሊቀየር አይችልም ሰውነታችን ወይም ያው ውፍረቱን ቀነስን ውፍረታችንን ጨመረን ለሴትም ለወንድም ነው አንድ አይነት ነው ይሄ ነገር የሚሰራው ማለት ነው አመጋገባችንን በስትክክል ማድረግ አለብን በስትክክል ከተመገበንና በስትክክል ከሰራን ለውጥ ይመጣል ሰው 70% ብዙ ጊዜ እየሰማሁት ነው 70% ምግብ 30% ጂም ይባላል አይደለም ሁሉም 50-50 ነው 50%
ጅም 50% አመጋገባ ምግባችን ካልተስተካከለ ጅም ብቻ ሄደ ለውጥ ለናመጣ ጅም እንቅልፍን በስክል መተኛት መቻል አለብን በስክል እንቅልፍ ካልተኛን ደሞ ያና ያል ሰውነታችን ካላረፈ እንደገና ለውጥ ለናመጣ እንችልም አምስተኛው ደሞ ትክክለኛ አይነት እንቅስቃሴ ይሄ መጥፎ አይነት እንቅስቃሴ ጅም ውስጥ በተለይ ደሞ በጀማሪዎች የምናየው ማለት ነው መጀመሪያ ስትገቡ እባካችሁ በደንብ አድርጋችሁ ወቁ ምን እንቅስቃሴ እንዴት አድርገን መስራት እንዳለብን ብዙ ጊዜ ይነገረናል እንደዚህ አይነት እንቅስቃሴ አደጋ ላይ ጥላቸዋል እንደዚህ አይነት እንቅስቃሴ ምንም አደጋ ላይ የሚጥል እንቅስቃሴ የለም በስትክክል ከተደረገ ማለት ነው በስትክክል ካልተደረገ እንኳን አደጋ ላይ ይቀርና ያው አደጋን ባይመታን ለውጥ ልናመጣ አንችልም ሰውነታችን ለማሳደግ ብንልም ማለት ነው እግዚአብሔር የተመሰገነ ይሁን ምንም ኢንጁሪስ ካሁን የለብኝም ምክንያቱም ራሴን በጣም ለክብደት ለማንሳት ያኛው ሰውዬ ስላነሳ እኔ ማንሳት አለብኝ ብዬ ኢጎ ስለሌለብኝ ማለት ነው አልፎካከርም ከሰው ጋር እና ከሰው ጋር እንዳትፎካከሩ ያኛው ስላነሳ እሱ እንደሱ አቋልና ላርግ ካላችሁ እንደገና ልትጎዱ ትችላላችሁና መጀመሪያ በስትክክል ምን መሰራት እንዳለበት ወቁ እሱ ካወቃችሁ በኋላ ቀስ በቀስ ራሳችሁን እያሳደጋችሁ መምጣት መቻል አለባችሁ ይሄ ነው አምስቱ ከዚህ በላይ ያው ለመጀመሪያ ያህል ጭንቅላታችሁ ማሰብ ያለበት ይሄ ነው ምንም ያን ያህል ሮኬት ሳይንስ የለውም እንግዲህ ጂም ለመሄድ ሄዶና ተግባር ላይ ማዋል ነው ማለት በተግባር ላይ እንሄዳለን ለመሄድ አስበናል ብቻ ማለት ሳይሆን ሄዶ ደግሞ ተግባር ላይ ብቻ ደግሞ ማሰብ ማለት ነው ስለዚህ ተግባር ብዙ አክሽንና አስተሳሰብ አንድ ላይ ነው መሆን ያለበት ወደ ጂም ስንሄድ እነዚህ ነገር አስባችሁ ይሄ ነገር ከተቀማችሁ እንደገና ያው ታች በኮመንት ብትገልጹልኝ ደስ ይለኛል ሌላም ጥያቄ ካላችሁ ብትነግሩኝ ደስ ይለኛል ያው ይሄ ቻናል ለመላው ኢትዮጵያ ህዝብ እንዲጠቅምና ራሱን እንዲያበረታታና እንቅስቃሴ ማድረግ ምክንያቱም ፊትነስ ላይፍስታይል የራሴን እንቅስቃሴ ማሳያችሁና የራሴን መንገድ ማለት አንዴ ተወዳድራለሁ አንዴ ተወዳድሬ ብቻ ማቆም አይመስለኝም ወዳደር ያቀርም ራሴን እንግዲህ ያዘጋጀው ነው ምን እንደሚሆን ምን እንደሚጠበቅብኝ ምን ማድረግ እንዳለብኝ ለእናንተ ሁሉ ነገር ለማቅረብና ለማካፈልና ያው አብራችሁ ለማሳየት እሞክራለሁ ቻላችሁ ደግሞ በፌስቡክ ፔጅ ፎሎ አድርጉኝ ፌስቡክ ላይ በደም አክቲቭ ነኝ ኢንስታግራም ላይም በጣም አክቲቭ ነኝ ይሄው በኢንስታግራም አካውንቴ ላይም ፎሎ አድርጉኝ እዛ ላይም በየቀን ማረጋቸው ነገር ሼር አረጋለሁ አብረን አንድ ላይ ተጋግዘን ህይወታችንን እንቀይር ጤናማ ኑሮ መቼ ነው ኢትዮጵያዊ እንግዲህ ሰውነታችንን እየቀየረን ሰውነታችንን አሊስ እንደ ፓርት ኦፍ ላይፍስታይል አርገ ነው እንቅስቃሴን የምንኖረው ብዙ ሰዎች ኢትዮጵያ ውስጥ እየኖሩ ከኢትዮጵያ ውስጥ ደግሞ ክፍለ ሀገር አዲስ አበባ ብቻ ሳይሆን ክፍለ ሀገር ውስጥ እየኖሩ ራሳቸውን ህይወታቸውን እየለወጡ ነው በራሳቸው ጥረት ማለት ነው እንቅስቃሴ ያረጉ እኛ ደግሞ ብዙ ውጭ ሀገር ያለን ደግሞ ውጪ እየኖርን ደግሞ ራሳችንን የሰለጠነበት ሀገር ራሳችንን ማለወጥ ከሆነ አይምሯችንን ስቲል እንደሌላ አይነት ጭንቅላት ምናስብ ሆነ ጥሩ አይደለም አሊስ ሰውነታችንን መቀየርና ሰውነታችንን መጠበቅ ጤና ነው ማንንም ክፉ ነገር አይደለም እዚህ ጋር መጠጥ እንጠጣና ሺሻ እናጭስና ቁጭ ብለን ጊዜን እናቃጠል ይያልኩ አይደለም ይሄን ነው ማለትቹ ጤናችሁን ጠብቁ ጤና ማለት ከምንም በላይ አንደኛ ነገር መጠበቅ ያለብን ጤና ነው ከብር ማለት ማለት ነው መጀመሪያ ጤና ሁለተኛ ብር ብሏል አባቴ ስለዚህ የሱን ነገር ነው መከተለው እኔ ጤናዬን ብየመርጫለሁ ብሩ ቀስ ብሎ ይመጣል ከእግዚአብሔር ጋር ተላላችሁ anyway ايه ያው ቀልዴ ነው ግን ጤናችሁን ጠብቁ ራሳችሁን ግፉበት በርቱ በሚቀጥለው ሳምንት አገኛችኋለሁ ወዳችኋለሁ ፊትነስ ነኝ I'll see you next week peace out